ሰላም ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በእያላችሁበት ይድረሳችሁ የተወደዳችሁ ሸገር ታይምስ ቤተሰቦች። ዛሬ ለዕለተ ቅዳሜ ሐምሌ 10 ቀን 2013 ዓ.ም ተመረጥ ነው። የዕለቱ የመረጃ ጥንቅራችን አሁን መደመጡን ይጀምራል። ሸገር ታይምስን ላይክ እና ሼር አድርጉ፣ ሰብስክራይብ እያደረጋችሁ አብራችሁን ቆዩ ይያልን። በጥንቅራችን የምንመለከተው ጉዳይ የሚሆነው ደግሞ መቀመጫቸውን በአሜሪካ ሀገር ያደረጉ የትግራይ ዲያስፖራዎች በዘመቻ ላይ ላሉ የየክልል ልዩ ኃይሎች ተማጽኖ አቀረቡ። በህዋት ቅርብ ወደቁ የዲያስፖራ ባላት የሚመራው በሰሜን አሜሪካ የትግራይ ተወላጆች ማህበር በተለይ ባለፉት ወራት ህዋት በመከላከያልና በአማራ ህዝብ ላይ ሲሰነዝር የነበረውን ጥቃት መረጃ በማዛባትና በሎጂስቲክ ሲረዱ እንደነበር ይታወሳል። ህዋትን ከተጠያቂነት ነጻ ለማውጣትና በኢትዮጵያ ላይ ዓለም አቀፍ ጫና በማሳደር ለማንበርከክ ሲማስን የቆየው ይህ ቡድን ህዋት የፌዴራል መንግስቱን ተኩስ አቁም ውሳኔን በመጣስ ጦርነት መክፈቱን ተከትሎ ወደ ትግራይ ድንበር እየጎረፈ የሚገኘውን ከየክልሎች የተውጣጣ ጣውን ኃይል ተማጽኗል። በአማርኛ ተጽፎ የተሰራጨው ይህ መግለጫ ዘማቾቹን በአዝማቾቻችሁ ላይ አዙራችሁ ተኩሱ እንጂ ወደ ትግራይ ክልል ሲልኳችሁ በፍጹም እምቢ በሉ የሚል ተማጽኖን ልኳል። የአማራን ህዝብም ህወሓት ሂሳብ አወራርዳለሁ ብሏል የሚባለው ውሸት ነው፣ አትስሟቸው የሚል መግለጫ አውጥቷል። መግለጫውን በዝርዝር እንመለከተዋለን። አብራችሁን ቆዩ። መግለጫው ሙሉ በሙሉ የኢትዮጵያ መንግስት በማብጠልጠል ይጀምራል። በመግቢያው ላይ እንዲህ ይላል። እንደሚታወቀው የአብይ አህመድ መንግስት ለአመታት የትግራይ ህዝብ ላይ ብዙ በደሎች ሲፈጽም ቆይቶ ነው በጥቅምት ወር ወደ ለየለት የፍጅት ጦርነት የተሸጋገረው። መንገድ በማዘጋት መጠነ ሰፊ የጥላቻ ፕሮፓጋንዳ በመንዛት የትግራይ ተወላጆችን በማሰርና በማሸማቀቅ በሙያቸው ከተመደቡበት የመንግስት ስራ በማባረር የክልሉን የኢንቨስትመንት በማስተጓጎል የክልሉን በጀት በማጠፍና በመከልከል የአንበጣና የኮቪድ መከላከያዎችን በማገድና ባልተጠቀሱ ልዩ ልዩ መንገዶች የትግራይን ህዝብ ሲጎዳ እንደነበር ይታወሳል ይላል መግለጫው። በመጨረሻ ደግሞ ከሌሎች ሀገሮች የባዕድ ጦር ጋብዞና አስተባብሮ ትግራይ ላይ የለየለት ወረራ መፈጸሙን አይተናል። በዚህ ህግ ለማስከበር አለማለው ተብሎ በታወጀው ጦርነት ስም በህዝባችንና በክልላችን ላይ ከተፈጸሙት ወንጀሎችና ጭካኔዎች ውስጥ አንዳንዶቹም በዓለም ታሪክ ያልታዩ ናቸው ይልና በአጠቃላይ የጦርነቱ ዓላማ የትግራይን ህዝብ ይንበረከክ ዘንድ በረሃብ ጭምር በማሰቃየት ሰላማዊውን ጭምር ሴቶችም ህጻናትንም በማይለይ መልኩ ሁሉንም በጅምላ በመጉዳትና ለማጥፋት ሲባል ሆን ተብሎ የአረመኔዎች ስብስብ የቆመሩት ፓኬጅ ነው። እነዚህ እኩያን ይህ ሁሉ የፍጅት ፕሮጀክታቸው ሲያቅዱና ሲያስቡ ሁሉንም ነገር ዘጋግተው በጨለማና በፍጥነት ለመጨረስ ቢሆንም የትግራይ ህዝብ ባደረገው የሞት ሽረት ትግል አኩሪ ራስን የመከላከል ገድል ፈጽሟል። ጠላትና ወዳጅ ያስደመሙ ድሎችም ተጎናጽፏል። ዓለምም የእነዚህ ወንጀለኞች ማህበር ትክክለኛ ባህሪ ላይ በቂ ግንዛቤ እያዳበረ መጥቷል በማለት የመንግስትን ኃጢአት ደርድሮ ህወሓትን በሰሜን እዝ ላይ የፈጸመውን ጥቃት፣ በአማራ ክልልና በትግራይ ላይ ያደረገውን ትንኮሳ፣ በኤርትራ ላይ ያደረገውን ትንኮሳና በማይካድራ ንጹሐን ላይ የፈጸመውን ጅምላ ጭፍጨፋም የቅድስና ጦርነት ይለዋል። ህወሓትንም ይህን ሁሉ ማድረጉ ለህልውና ትግል ነው ሲል ያንቆለጳጵሰዋል። አብይ አህመድ፣ ኢሳያስና የአማራ ተስፋፊ ኃይሎች በዚህ ጦርነት ተሸንፈዋል ይላል። ይኸው የሽብር ቡድኑ ክንፍ የሆነው የሰሜን አሜሪካ የትግራይ ተወላጆች ማህበር ከትግራይ ከተሞችና ከመቀሌ እንዲለቁ የተደረጉትም በዚያ ሽንፈት ምክንያት ነው የሚለው ማህበሩ ከተቀሩት የትግራይ አካባቢዎች ለቀው እንዲሄዱ የተሰጠው ማሳሰቢያም ሆነም የትግራይ መንግስት ያቀረበው ወደ ተኩስ አቁም ስምምነት የሚወስድ ቅድመ ሁኔታ አልተቀበሉትም በማለት ህወሓት ወደ አማራ ክልል ዘልቆ በመግባት የፈጸመውን የማጥቃት ዘመቻ ክዶታል። አሁንም የመረጡት መንገድ ሌላ የውጭ ወራሪ የሚመጣ ይመስል ክልሎች ለራሳቸው ጸጥታ ያዘጋጁትን የፖሊስና የጸጥታ ኃይል ወደ ትግራይ ጦርነት እንዲያስገቡና በሌላ እህት ክልል ላይ እንዲዘምቱ የሚጠይቅ አደገኛ አቅጣጫና ውሳኔ ነው ሲል ተማጽኖን ይጀምራል። ተማጽኖን ለመመልከት እንሞክር። ለሰፊው የአማራ ህዝብ፣ ወንጀለኞቹ የአብይ አህመድ መንግስትና የአማራ ብልጽግና መሪዎች ለትግራይ ህዝብና መንግስት ብዙ ውሸትና ማደናገሪያ ሲነግሩ አስተውለናል። ወያኔ የአማራ ጠል ነው። ወያኔ በአንተ ላይ ሂሳብ ሊያወራርድብህ ነው። ወያኔ ርስትንና መሬትን ሊወስድብህ እየመጣ ነው። ወያኔ ተመልሶ የአራት ኪሎ ስልጣን ሊወስድ ይመጣል፣ ወዘተ የሚሉና ሌሎች ቅጥፈቶች ሊግቱህ ሲሞክሩ ይታያሉ። የአማራ ብልጽግና መሪዎችና ሽፍቶቻቸው የአብይን ሰራዊት ተከትለው ወደ ትግራይ
ክልል ገብተው የፈጸሙት ህልቆ መሳፍርት የሌለው ወንጀል ያውቁታልና የትግራይብዝ እነዚህ መሰል አጸያፊ ወንጀሎች ባንተ ላይ ያወራርዳሉ እያሉ ባልተባለና ፈጽሞ በማይደረግ ነገር አስፈራርተው እንዲያሰልፉ አትፍቀድላቸው። እነሱ ለፈጸሙት ወንጀል ተጠያቂዎቹና በህግ ፊት የሚቀርቡት እነሱ ብቻ ናቸው። ይህ የፈጸሙት ወንጀል የሚታወቁና የሚጠየቁ ይሆናሉ። አንተ ሰፊው ያማራ ህዝብ የዚህ አሳፋሪ ወንጀልና ክህደት አካል እንዳልሆንክ የታመነ ነው። ተጠያቂዎቹ ግን ይህንን አሳፋሪ ወንጀላቸውን ለመደበቅና ለማድበስበስ የሚያስችላቸውን ሁኔታ ለመፍጠር እንዲሁም ተጨማሪ ወንጀሎችን ለመፈጸም እንዲመቻቸው አንተን ከትግራይ ህዝብ ጋር ማዳማት ሁነኛ ፍላጎታቸው ሆኖ ይታያል። ለዚህ እንዲያገለግላቸው የሚፈጥሩትና የሚፈበረኩት ውሸት ብዙ ነው። የትግራይ መንግስትም ሆነ ህዝብ ጥቂቶች ተጠራርተውና ከባድ ጋር ተቀናጅተው የፈጸሙትን በደል በተመለከተ ወደ ሰፊው የአማራ ህዝብ የሚሸጋገር ተጠያቂነትም ሆነ ሂሳብ ማወራረድ አይኖርም። ወደ መከላከል ጦርነት የተገባውም በኃይልና በሸፍጥ የተደረጉ የይዞታ ለውጦችን ወደ ቦታው ለመመለስና በሰላማዊ ህዝባችን ላይ የሚፈጽሙትን ግፍ ለማስቆም ነው። እነዚህ እርኩሳን ተመልሰው በትግራይ ላይ ሌላ ክፋት ማሰብና ስጋት መሆን ማቆማቸውን ለማረጋገጥ ነው። ስለዚህም የአማራ አርሶ አደሮች የእነዚህ ወንጀለኞች ጦርነት አትቀላቀል ስንል ጥሪ እናቀርብልሃለን። የአማራ ተራማጅ ሊቃንና ምሁራን፣ ህዝቦቹ እነዚህን ጸረ ህዝብና አገር የሆኑ ወንጀለኞች ለመታደግ ሲባል የሚሞት ሰው መኖር የለበትም ስትሉ ህዝባችሁን አስተምሩ። ራሳችሁን ከዚህ ጦርነት ታወጡ ዘንድ ጥሪያችን እናቀርባለን። ወደ ትግራይ እየዘመታችሁ ላላችሁ የየክልል ልዩ ኃይሎች በዘመቻው ላይ ያለውን ልዩ ኃይልና ሚኒሻ ለመግለጽ መሆኑ ነው። የአብይ አህመድ መንግስት የድረሱልኝ ጥሪ ትታችሁ ወደ ግንባር ላለመሄድ የወሰናችሁ ኃይሎች እንዳላችሁ ተረድተናል። ተገቢ ውሳኔ በመወሰናችሁ ለእናንተ ያለንን አድናቆት ከፍ ያለ ነው። የተቀራችሁትም ይህንን አረመኔ ከሃዲ ስርዓት ወደማይመለከታችሁ ጦርነት እያሰለፋችሁ እንደሆነ አውቃችሁ ከወዲሁ ከዚህ ተልዕኮ ነጻ የምትሆኑበትን ዘዴ እንድታውጁ እናሳስባለን። ከዘመቻው ከመቅረት ጀምሮ ለትግራይ መከላከያ ኃይሎች እጅ እስከ መስጠት ያሉትን እርምጃዎች መውሰድ ትችላላችሁ። እጃችሁን ብትሰጡ የትግራይ መንግስት በአግባቡ ተቀብሎ ያስተናግዳችኋል። ይህ ሁሉ ካልሆነ ደግሞ መሳሪያዎቻችሁን ለዚህ ነውረኛ ተልዕኮ ባሰማሯችሁ አለቆቻችሁ ላይ አዙራችሁ ደግኑ ይልና ለትግራይ ህዝብና በእነሱ አጠራር ለትግራይ መከላከያ ሰራዊት የተሰለፋችሁት ህግ ሳይኖር፣ የበደላችሁት ህዝብና ክልል ሳይኖር፣ የወረራችሁት መሬትና ንብረት ሳይኖር ጥፋትና ግፍ ሲጫኑባችሁ ያላችሁን ብቸኛ አማራጭ ራስን የመከላከል የማዳን ተጋድሎ ማካሄድ ነው። ሊወጓችሁ የሚመጡትን ኃይሎች በተለመደው ጥበብና ጀግንነት ለመብታችሁ ከመከላከል የተሻለ ምርጫ የላችሁም። የመጡባችሁን አረመኔዎች ከዚህም በላይ የከፋ ነገር እንዳይፈጽሙ፣ ለፈጸሙትም ተጠያቂ እንዲሆኑ የህዝባችን ስቃይ ለማብቃት የምታደርጉትን የተቀደሰ የመከላከል ተጋድሎ ምንጊዜም በኩራትና በአድናቆት የምንዘክረው ነው። እኛ በሰሜን አሜሪካ የምንገኝ የትግራይ ተወላጆች ጀግንነታችሁና የህዝብ ወገንተኝነታችሁን ሁሌም ከጎናችሁ እንደምንቆም ደግመን እናረጋግጣለን ሲል ዛሬም ህወሓት ከትግራይ እናቶች እቅፍ እየነጠቀ ወደ ጦርነት እሳት የሚማግዳቸውን ህጻናት እነሱ ከሞቀቪላ ሰዎቻቸው ተቀምጠው የመግለጫ ደጀን ይሰጣሉ። የትግራይን ህዝብ አስከፊ ረሃብና ሰቆቃም ህወሓትን ለመርዳት ሲባል በወጣ የለበጣ መግለጫ ተካቶ ለፕሮፓጋንዳ መሳለጫነት ገብቶ ካልሆነ በስተቀር አንድም ቀን ስለ መፍትሄውና መውጫ መንገዱ ይህ ማህበር አሌ ብሎ አያውቅም። ይህ ቡድን በትግራይ ህዝብ ስም የሰበሰበውን በሚሊዮን የሚቆጠር ገንዘብም ለህወሓት አፍራሾች ተልዕኮ ማሳለጫነት ተጠቅሞበታል። ውድ የሸገር ታይምስ ቤተሰቦች ያስደመጥናችሁ መረጃ በሰሜን አሜሪካ የሚኖሩ በትግራይ ዲያስፖራ ስም የተሰባሰቡ የህወሓት የፕሮፓጋንዳ ክንፍ አባላት ያወጡትን መግለጫ የተመለከተውን ነበር። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን ላይክና ሸር አድርጉ፣ ሰብስክራይብ እያደረጋችሁም ቤተሰብ እንድትሆኑ ጋብዝን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።